ናም ጤና ይስጥልኝ በውጭም ሆነ በሀገር ውስጥ የምትገኙ ውድ ንቁ ሚዲያ ተከታታዮች ንቁ ዜናችን ጀምረዋል ከዜናዎቹ ጋር እኔ ሰብለ በቀለ አብሬያችሁ ቆይታ አደርጋለሁ መልካም ጊዜ የሻሸመኔ ደብረ ስባት ቅዱስ ሚካኤል አገልጋይ ነበሩት ቀሲስ ሳረገበይን ከመንግስት የጸጥታ አካሎች በተተኮሰ ጥይት ተመጥተው በህክምና ሲረዱ ከቆዩ በኋላ ትላንት ምሽት ከዚህ ዓለም በድካም በሰማዕትነት አረፉ መምህር ሞገሱን ያለው እንደሚከተለው ያቀርበዋል በቤተ ክርስቲያናችን ላይ ዘመነ ሰማይታት አልፎ በዛሬ ለት ደግሞ የዘመነ ሰማይታትን የሚደግም መልኩ በሰማይትነት የሚያርፉበትና ሰዎችም ሰማይት ለማድረግ አህዛብ ተነስተው የቤተ ክርስቲያን አገልጋዮችን የቤተ ክርስቲያን ወይመናንን መግደላ የጀመሩበት ጊዜ ሆኗል በሰሞኑ በተከሰተው የቀኑና ቤተ ክርስቲያን ጥሰት ህገ ወጥ ጳጳሳት በሾሟቸው ጳጳሳት ላይ ተቀበሉ አልቀበልም በሚል ምክንያት በተፈጠረው ውዝግብ በሻሸመኔ ብዙ ሰማይቱ ሆነዋል ሰማይታቱ በዕለቱ ያረፉም ሲሆን አሁንም በየሆስፒታሉ ያሉት በማረፍ ላይ ይገኛሉ በትናንትና ዕለት የሻሸመኔ መኔ ደብረ ሰባት ቅዱስ ሚካኤል አገልጋይ የነበሩት ቀሲስ ሐረጎይን ከመንግስት የጸጥታ ኃይሎች በተተኮሰ ጥይት ተመተው በህክምና ሲረዱ የቆዩ ሲሆን በትናንትና ዕለት ምሽት ላይ ከዚህ ዓለም ድካም በሰማይትነት አርፈዋል የሰማይታቱ በረከት በሁላችን ላይ ይደርብን እያል አሁንም ደጋግመን እንደምንናገረው መንግሥት ከቤተ ክርስቲያናችን ላይ እጁን እንዲያነሳና እግዚአብሔርም ምህረቱን እንዲልክልን እንለምናለን የቤተ የቤተክርስቲያን ጉዳይ ላይ የሚደረገው የተቃውሞ ሰልፍ በመላው አውሮፓ እንደሚደረግ ተገለጸ ሚሩን ተፈራ ዝርዝሩን እንደሚከተለው ታቀርበዋለች በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ እየደረሰ ያለው በደል በመቃወም በመላው አውሮፓ የሚገኙ ካህናትና ምእመናን በአህግሩ ዋና ዋና ከተሞች የተቃውሞ ሰላማዊ ሰልፍ ለማድረግ በዝግጅት ላይ እንዳሉ የጀርመንና አካባቢው ሀገረ ስብከት ህዝብ ግንኙነት ክፍል ገለጸ የሀገረ ስብከቱ ህዝብ ግንኙነት ክፍል ለዝግጅት ክፍላት በላከው ዘገባ በጥንታዊት ብሔራዊትና አለም አቀፋዊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ እየተደረገ ያለው መገፋት በመላው አውሮፓ ባሉ አራት አሁግረ ስብከት ስር የሚገኙ አጥቢያ አብያተ ክርስቲያናት ምእመናንን በከፍተኛ ሁኔታ አስቆጥቷልም አሳዝኗለም በመሆኑም ይህንን ቁጣቸውን በአውሮፓ ሀገራት መንግስታት አብያተ ክርስቲያናትና ና ልዩ ልዩ ተቋማት ለማሳወቅ ማህበረ ካህናትና ምእመናን በአህጉሩ ዋና ዋና ከተማዎች ሰላማዊ ሰልፎች ያደርጋሉም ብሏል ሰላማዊ ሰልፍ የሚከናወንባቸው ቀናትና ከተማዎችን አስመልክቶም ሀሙስ የካቲት ሁለት ቀን ሁለት አስራ አምስት አመተ ምረት በኦስሎ በስቶክሆም በበርሊን በቪየን በጄኔቫ ና በሮም እንደሚደረጉ የገለጸው የአገረ ስብከቱ ህዝብ ግንኙነት ዘገባ በተመሳሳይም በታላቋ ብሪታንያ የሚገኙ ማህበረ ካህናትና ምእመናን እሁድ የካቲት አምስት ቀን 2015 ዓ ም በለንደን በሀገረ ሆላንድ በቤልጅየም የሚኖሩ ኢትዮጵያውያን የቤተ ክርስቲያን ልጆችና ወዳጆች ደግሞ ማክሰኞ የካቲት ሰባት ቀን 2015 ዓ ም በብራስልስ ከተማ ለማድረግ ሰፊ ዝግጅት እያደረጉ እንደሆነም አሳውቋል ሀገረ ስብከቱ በመጨረሻም በሚደረጉት ሰላማዊ ሰልፎች የኢትዮጵያ ቤተ ክርስቲያን የደረሰባትን በደል ማወቅ አለባቸው የተባሉ መንግስታዊና መንግስታዊ ያ ሆኑ ተቋማት ተለይተዋል በቤተክርስቲያኗ ላይ የተፈጸሙትንና እየተፈጸሙ ያሉትን ግፎች በመረጃ በማስረጃ የሰነድ ጽሁፎችና ቅዱስ ሲኖዶስ ወቅታዊውን የቤተክርስቲያን ችግር አስመልክቶ ያወጣው መግለጫዎችም በያገራቱ ቋንቋዎች ተተርጉሞ ተዘጋጅተዋልም ብለዋል ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እውቅና ውጭ የሚንቀሳቀሱ አካላትን እንደማያስተናግዱ የሳውላ ከተማ ከንቲባ አስታወቁ ኢሳያስ አድማሱ ተጨማሪ አለው የመንግስት ተቀዳሚ ተግባር የአካባቢውና የህዝቡን ሰላም ማስጠበቅ በመሆኑ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እውቅና ውጭ የሚንቀሳቀሱ አካላትን በከተማዋ ተቀብለው የማያስተናግዱ መሆናቸውን የሰውላ ከተማ ከንቲባ አቶ ሙልቀን ጉጃ ገልጸዋል የዳሞጎፋ ወረዳ ቤተክነት በህገ ወጥ መንገድ ጳጳሳት የሆኑ አካላት ወደ አካባቢያችን እየተንቀሳቀሱ መሆኑን መረጃው ደርሶናል ሲል በጻፈው ደብዳቤ መንግስትና የጸጥታ አካላት ቅድስት ቤተ ክርስቲያንና የአካባቢውን ሰላም በቅርበት እንዲከታተልና የህግ የበላይነት እንዲረጋገጥ መጠየቃቸውን ከንቲባው ተናግረዋል በመሆኑም ህብረተሰቡ እንደከዚህ ቀደሙ የሰላም ማስከበር ስራውን አጠናክሮ በማስቀጠል በአካባቢው እንግዳ ነገሮች ሲያጋጥሙ ጥቆማ በመስጠት ከጸጥታ አካላት ጎን በመሆን የተለመደ ተግባሩን ሊያከናውን ይገባል ብለዋል በዚህ መሰረት ህዝበ ክርስቲያኑ ያለ አንዳች የጸጥታ ስጋት በጾመነ ነው የጀመረውን ሱባኤ በአርምሞ እንዲያከናውን በመግለጽ የከተማው መንግስት ከፖሊስ እንዲሁም ከሰላምና ጸጥታ መዋቅሮች ጋር በጋራ በመቀናጀት የአካባቢውን ደህንነት እንዲያስጠብቁ ተናግረዋል ከዚህ ጋር አያይዘው በከተማዋ ላሉ አብያተ ክርስቲያናት መንግስት የተጠናከረ ጥበቃ እንደሚያደርግም ጭምር አስገንዝበዋል በኦሮሚያ የተለያዩ አካባቢዎች የሰባይ መብት ጥሰቶች ተፈጽመዋል ሲል የኢትዮጵያ ሰባይ መብቶች ጉባኤ ገለጸ መምህር ሙገሱን ያለው እንደሚከተለው ያቀርበዋል የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅታዊ የቤተ ክርስቲያን ጉዳይ ላይ መግለጫ አውጥቷል ሰመጉ በመግለጫው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ እውቅና ባልሰጣቸው ሶስት ሊቃነ ጳጳሳት አማካኝነት የተፈጸመውንና ቅዱስ ሲኖዶስ ህገ ወጥ ያለውን ሹመት ተከትሎ ተሿሚዎቹ በዋናነት በኦሮሚያ ክልል በሚገኙ አብያተ ክርስቲያናት ውስጥ በመንግስት የጸጥታ አካላት ጭምር ታጅበው መግባታቸውንና ሚመኑ ያንን ባለመቀበሉ የሰብአዊ መብቶች ጥሰት መፈጸማቸውን ል ለማሳያነትም በሻሸመኔ ከተማ ከመንግስት አካላት በተተኮሰ ጥይት ህይወት ማለፉን የአካል ጉላት መድረሱን በያቤሎ አካባቢ እስራት ማዋከብና ድብደባ መፈጸሙንም አንስቷል አክሎም ህገ ወጥ በሆነ መልኩ እስራት እየተከናወነ መሆኑንና አሁንም ብዙ ሰዎች መታሰራቸውንም ተናግሯል ተቋሙ በደረሱ የሰብአዊ መብት ጥሰቶች ላይ ተጨማሪ መርመራ በማድረግ ዝርዝር ዘገባ እንደሚያዘጋጅ የተናገረ ሲሆን መንግስት ከህግ አግባብ ውጭ ግድያ እስራ ድብደባና ሌሎች የሰብአዊ መብት ጥሰቶች የፈጸሙ የጸጥታ አካላትን ተጠያቂ እንዲያደርግና ለህዝብ ይፋ እንዲያደርግም አሳስቧል የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት በብፁ አቡነ ላይ የደረሰው መግሏላትን አወገዘ ተጨማሪያለን የደቡብ ምራብ ኢትዮጵያ ህዝቦች ክልላዊ መንግስት በብዙ አቡነ ስቅኤል የካፋ የቢንጅ ሽኮ የሸካና የምዕራብ ኦሞ ሀገረ ስብከት ሊቀ ጳጳስና የሷሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ የሆኑት አባት ከአዲስ አበባ ወደ መንበረ ብብስናቸው ወደምትገኝበት ቦንጋ ከተማ ሲመጡ በጅማ አካባቢ በጸጥታ አስከባሪዎች እንዲመለሱ መደረጉ ክልሉ በኮሚኒኬሽን ቢሮ አማካኝነት በወጣው መግለጫ ብዙ አባታችን በሚፈልጉት ጊዜና ሰዓት ወደ መንበራቸው እንዲመለሱ አስፈላጊውን ጸጥታ ድጋፍ እንደሚያደርጉ ከኦሮሚያ ክልልና ከጅማ ዞን አስተዳደር ጋር ባደረግነው ውይይት መግባባት ላይ ደርሰናል ሲል ነው የገለጸው በብጹዕነታቸው ላይ በደረሰው መግላላት ማዘኑን የገለጸው የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት በክልላችን በሚገኙ የኦርቶዶክስ ተዋህዶ አብያተ አሁን ያለው ሰላምና ጸጥታ ተጠናክሮ እንዲቀጥል መላው ህዝብ ከጎኑ እንዲሆን ጥሪ አቅርቧል ተመልካቾቻችን የካቲታንድ 2015 ዓ.ም ተመረጥ ያዝንላችሁ ዜናዎች እነዚህን ይመስሉ ነበረ ከዜናዎቹ ጋር እኔ ሰብለበቀለ በቀለ አብሬያችሁ ቆይታ አደረኩኝ ሰላም እግዚአብሔር ከሁላችንም ጋር ይሁን